መንግስት በአምራች ኢንዱስትሪ ዘርፍ ለግለሰቦችና ፋብሪካዎች መሬት መስጠት ሊያቆም ነው ተባለ። ይህን የገለጹት ጠቅላይ ሚኒስትር አብይ አህመድ ሲሆኑ በሱፍሌት ማልት የብቅል ፋብሪካ መረቃ ስነ ስርዓት ላይ እንደተናገሩት መሬት በመስጠትና በመቀበል ሂደት ያለውን ሙስና ለማስቀረት ከዚህ በኋላ መንግስት የሚከተለው የፖሊሲ አካሄድ በመላ ሀገሪቱ በአምራች ኢንዱስትሪ ዘርፍ ለግለሰብም ሆነ ለፋብሪካ መሬት መስጠት ማቆም ነው። መሬት ተረክቦ የባንክ ብድር ተቀብሎ መጥፋትና ሙስና ለሀገሪቱ ኢንቨስትመንት ማደግ ችግር በመሆናቸው መንግስት ይህንን ለመወሰን ተገዷል ብለዋል። ይሁን እንጂ በአምራች ኢንዱስትሪ ዘርፍ የመሰማራት ፍላጎት ያላቸው ግለሰቦችና ፋብሪካዎች በኢንዱስትሪ ፓርኮች ውስጥ የለማ መሬት ተረክበው መስራት እንደሚችሉ ጠቅላይ ሚኒስትሩ አስተውቀዋል። ከለውጡ በፊት ሀገሪቷ የነበራት 4 ኢንዱስትሪ ፓርኮች ብቻ እንደነበሩ ያስተዋወሱት ጠቅላይ ሚኒስትሩ ባለፉት 4 አመታት 9 አምራች ኢንዱስትሪ ፓርኮችና 3 የግብርና ማቀነባበሪያ ኢንዱስትሪ ፓርኮች መንግስት መገንባቱን ገልጸዋል። በ60 ሚሊዮን ዩሮ የተገነባው ሱፍሌት ማልት ኢትዮጵያ የተሰኘ ብቅል አምራች ፋብሪካ በአመት 60 ሺህ ቶን ብቅል የማምረት አቅም እንዳለው ተገለጸ። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ስር በሚተዳደረው በቦሌ ለሚ ኢንዱስትሪ ፓርክ ውስጥ የተገነባው ሱፍሌት ማልት ብቅል አምራች ፋብሪካ ተመርቋል። ፋብሪካው በአመት 60 ሺህ ቶን ብቅል የማምረት አቅም አለውም ተብሏል። በግብርና ስራ ላይ የሚሰራ ኢንቪቮ ግሩፕ በተባለ የፈረንሳይ ኩባንያ ስር የሚገኘው ሱፍሌት ማልት በ38 ሀገራት የተለያዩ የግብርና ምርቶችን ማቀነባበሪያ ፋብሪካ 90 የኢንዱስትሪ መንደሮችና 13000 ሰራተኞች አሉት። ሱፍሌት ማልት ኢትዮጵያ የብቅል ፋብሪካ 10 ሄክታር መሬት ላይ ያረፈ ሲሆን በ60 ሚሊዮን ዩሮ እንደተገነባ ታውቋል። ግሩፑ በተለያዩ ሀገራት በገነባቸው 28 የብቅል ማምረቻዎች አማካኝነት በየአመቱ 2.6 ሚሊዮን ቶን ብቅል ለዓለም ገበያ ያቀርብ ይገኛል። በኢትዮጵያ ያሉት ሁሉም የቢራ ፋብሪካዎች አመታዊ የማምረት አቅማቸው 17.5 ሚሊዮን ሄክቶሊትር ሲሆን ነገር ግን ያመረቱ ያሉት 10.5 ሚሊዮን ሄክቶሊትር ነው። ለዚህም የሚያስፈልገው ደግሞ 117600 ቶን ብቅል እንደሆነ መረጃዎች አመላክታሉ። ባለፉት 9 ወራት ከኢንዱስትሪ ፓርኮች ምርት የውጭ ገበያ 152 ሚሊዮን ዶላር ተገኘ። የኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ዳይሬክተር ሳንዶካን ደበበ እንደተናገሩት ባለፉት 9 ወራት ከኢንዱስትሪ ፓርኮች ምርት የተገኘው ገቢ በብር ሲተመን 7.5 ቢሊዮን ብር ነው። 44000 አዳዲስ የሥራ ዕድሎችን ባለፉት 9 ወራት እንደተፈጠሩ የገለጹት ዋና ዳይሬክተሩ፣ ይሁን እንጂ በኮቪድና በሰሜኑ ጦርነት ተጽዕኖ ምክንያት ሥራ ያቆሙ 3 ኢንዱስትሪ ፓርኮች ማለትም መቀሌ፣ ጅማ፣ ባህር ዳርና ሥራ ያልጀመረው ሰመራ ኢንዱስትሪ ፓርኮች ሳቢያ መገኘት ያለበት ገቢ ሊገኛ ለመቻሉን አስታውቀዋል። ኮርፖሬሽኑ በሚያስተዳድራቸው ኢንዱስትሪ ፓርኮች ውስጥ የሚገኙ አምራቾች ለሀገር ውስጥ ገበያ ከ113 ሚሊዮን ዶላር በላይ የሚገመቱ ምርቶችን አቅርበዋል ተብሏል። ብቅል፣ ጨርቃጨርቅ፣ አልባሳት፣ መድኃኒትና መለዋወጫዎች ለሀገር ውስጥ የቀረቡ ምርቶች መሆናቸውም ተነግሯል። እናት ባንክ ከኢዚቲ የመረጃ ማዕከልና ከሜርሲ ኮርፕስ ጋር በመተባበር 300 ለሚሆኑ ሴቶች ዋስትና ያለው የሥራ ዕድል እንደሚሰጥ አስታወቀ። እናት ባንክ ከኢዚቲ የመረጃ ማዕከልና ከሜርሲ ኮርፕስ ጋር በስትራቴጂካዊ አጋርነትና በትብብር አብሮ ለመስራት ተስማምቷል። ባንኩ ከሁለቱ ተቋማት ጋር በመተባበር ሥራ አጥ የሆኑ ሴቶችን ለማገዝ ማቀዱንም አስታውቀዋል። በተለይም ከአረብ ሀገር የተመለሱ ሴቶችን ወደ ሥራ ለማስገባት ትኩረት አድርጎ እንደሚሰራ ገልጿል። በዚህም 300 ለሚሆኑ ሴቶች ዋስትና ያለው የሥራ ዕድል እንደሚሰጥ ጠቁሟል። ባንኩ ሲመሰረት ዓላማ አድርጎ የተነሳው ሴቶችን በምጣኔ ሀብት ተጠቃሚ ለማድረግ በመሆኑ ስራ ለመጀመር ገንዘብ ላጠራቸውና ዋስትና ማቅረብ ለማይችሉ ሴቶችና እናቶች እስከ 300 ሺህ ብር በማበደር ስራ እንዲጀምሩ እየሰራ ስለመሆኑም የባንኩ የኮርፖሬት ዘርፍ ምክትል ዳይሬክተር ገነት አጎስ ተናግረዋል። በተጨማሪም በዚህ ፕሮጀክት አማካኝነት በሀገር ውስጥ የስራ ዕድል በመፍጠር ወደ አረብ ሀገር ሄዶ የመስራትን አመለካከት ለመቀየር ያስችላል መባሉን አህዱ ያገኘው መረጃ ያመላክታል። ሼል በራሽያ ከሚገኙት ከ400 በላይ የነዳጅ ማደያዎቹ ለሀገሪቷ ሁለተኛው ትልቅ ዘይት አምራቹ ሉኮይ ለመሸጥ ተስማማ። በራሽያና ዩክሬን መካከል በተከሰተው ጦርነት ሳቢያ ብዙ የምዕራባውያን የነዳጅና የጋዝ ኩባንያዎች በሩሲያ ያላቸውን ንግዶች ለመልቀቅ ፍላጎት እንዳላቸው ሲገልጹ ቆይተዋል። ግዙፉ የኢነርጂ ኩባንያ ሼል 411 የነዳጅ ማደያዎችን ለመሸጥ ያካተተው ስምምነቱ 350 ለሚሆኑ ሰራተኞቹ ከለላ ይሰጣል ተብሏል። ሽያጩ ከሞስኮ በስተሰሜን ምዕራብ 200 ኪሎ ሜትር ርቀት ላይ የሚገኘውን የቅባት ማደባለቂያ ፋብሪካን እንደሚያካትት በዘገባው ተመላክቷል። ሼል በየካቲት በዩክሬንና ሩሲያ መካከል የተከሰተውን ጦርነት ምክንያት በማድረግ በሩሲያ ያሉ ንብረቶችን እንደሚሸጥ አስታውቆ ነበር። በዚህ ዓመት የመጀመሪያዎቹ 3 ወራት ሼል 9.13 ቢሊዮን ዶላር ማግኘቱን አሃዱ ያገኘው መረጃ ያመላክታል።